እናንተም ልክ በዚህ ተስፋ ውስጥ እየተጓዛችሁ ያላችሁ በኢትዮጵያ ለምብራን ቤተሰብ ውስጥ ታቅፋችሁ የምትጓዙ ሰዎች በተለይ አንዳንዶች ፈተና ችግር ሲገጥማችሁ በስጋ ውጊያም ሲገጥማችሁ ጠላትም ሊፈትናችሁ በተለያየ መንገድ ሲያሰናክላችሁ ሲጥር ተሸነፋችሁ አንዳንዶቻችሁ ተወድቃላችሁ አንዳንዶቻችሁም በቃ ተስፋ ትቆርጣላችሁ አሁን በዚህ ሰዓት ይህ ሁኔታ በእናንተ ላይ ያረፈባችሁ ሰዎች አላችሁ እኛ ምንላችሁ ግን እመኑ አትፍሩ እግዚአብሔር ያነሳችኋል የሞተውን ተስፋችሁን ያድሳል የተጎዳችሁበትን ነገር ሁሉ እንደገና ለበጎ ነገር ያደርገዋል